ये सब मौन आओ जगह जुनैन हेलो तककल या मालिक तफकार नो तककल The warlords fight over the remains of Ethiopia like simian jackals fight over a carcass ये सब मौन वेद कुर the people suffer and starve I cannot wait anymore I will restore to the people their rightful possessions and end the reign of the corrupt warlords who devastate this land to line their own pockets. Ow. Abitaleke. Tezazu Mindino. Ersondalu. Hello, Yanin Adalgalo. ያ ማለክት ሁሉንም ጨርሷቸው ከከል ወደ ክብር ዝግጁ ነኝ አው እየሰማሁ ነው ተጻበት አለከ You have the support of the Oromo people, Kasa. Takakul? Aw, Abetaleke. Tezazatin yet a pekuno. Zugujunain. Tezazumindino. Yesama, Yamalikt Fukahodimwal. Tezazatin yet a pekuno. Better think Abetaleke. And you are gone. Mindino in the middle. ዝግጁ ነኝ በጣም በሉ ከሞት ፍጻሜ ድረስ ተዛዝ እንት የተበለ ወልዳን ኢትዮጵያ ኢትዮጵያ ናው ኦን ቱ ዘ ኔክስት ግራናይት ምንድን ነው ተኩስ ተዛዝ ነው ምንድን ነው ለንጉሳችን ምን ተጎድቻለሁ መንቀሳቀስ አልችልም ምንድን ይፈጸማል እርሱን ዳሉ እስከ ሞት ፍጻሜ ድረስ ዝግጁ ነኝ ሀሎ ምንድን ነው በጣም በሉ ተዛዝትን የተበኩ ነው እየሰማ ሀሎ ትክክል አዎ ዘዛዙ ምን ይፈጸማል? ሙጋ እየሰማ ለንጉሳችን እርሱ እንዳሉ እርሱ እንዳሉ ዘዛዙ ምንድን ነው? ተዛዝትን የተበኩ ነው እሺ አው አበታለከ ዝግጁ በጣም በሉ በተጠረጥ ይዋሉ እሺ ተዛዝተን የተበቁ ነው አሁን ትሽሎኝ ምን ፈል ያንን አደርጋለሁ ያ ማለክት ፍቃድ ነው አው ተዛዝተን የተበቁ ነው ተከከል
ያንን አረጋል ያ መልእክት ፍትከከል ያ መልእክት ፍቃድ ምንድን ነው የምፈልጉት ንጉስ ሆይ እርሱ እንዳሉ ተኩስ በጣም በሉ ይፈጸማል ለንጉሳችን አቤት አንዱዋ ካለ እሺ ወደ ዝግጁነት ከሞት ፍጻሜ ድረስ እየሰማው ነው ተጎድቻለሁ መንቀሳቀስ አልችልም ለንጉሳችን ተኩስ ተዛዝተን ኦጋ ዝግጁነት ከሞት ፍጻሜ ድረስ ምን ፈልገው supplies. Let us relieve him of his burden. Hello, yanin aralka. Takakul. Ya malikt fiqar yesemma hono. Ahun tishlonyal. Min takakul. Yanin aralka. Ya malikt fiqar. Kakul? Look out! A battle rages ahead. We should sneak past if we are to live to see another day. Yannin aralgallo. Takakul? Yannin aralgallo. Hold on. We will be crushed if we attack the cities with our current force. Yamalik tfikarno. Yannin aralgallo. Yamalik tfikarno. ከከል ያንን አረጋለሁ ያ መልእክት ፍቃድ ነው ከከል ያ መልእክት ፍቃድ ነው ሁሉንም ጨርሷቸው ሃሎ ወደ ክብር እየሰማው ምን ፈልገው ሁሉንም ጨርሷቸው ተጎድቻለሁ መንቀሳቀስ አልችልም ዘዛዞ ምንድነው ተኩስ ተዛዝ አንዱዋ ካለ ለንጉሳችን We have had enough of this shift of bandits looting our goods. Let us bury the hatchet, my brothers, and get rid of this pest. We agree. The enemy is upon us. Hello. Get back to the villages. እየሰማው ነው ያማልክት ፍቃድ ነው ያንን አረጋለሁ ምን ፈል ያማልክት ፍቃድ ነው አው አቤት አለኬ ትረድቼ ያዋሎ እሺ አቤት አለኬ አሁን ትሽሎኛል እሺ አቤት አለኬ እሺ ተጎድቻለሁ መንቀሳቀስ አልችልም ተዛዝተን የተበቀኩን አቤት አለኬ ትረድቼ ያዋሎ አቤት አለኬ ትረድቼ ያዋሎ እሺ ምን ፈልገው ነው
Mukasa! We will follow you to the end! ምን ፈልገው ነው? ጥሩ ተዛዛት አሁን ተሽሎኝ We can boost our economy by capturing livestock from our enemies. The livestock can be used to feed our armies or sold at the livestock market for better coin. አበታለከ ተዘጋጅ ምንም ችግር የለም ያለ ጥርጥር ተዛ እሺ አበታለከ አበተትረጅዋሎ ምን ፈልገው ነው ዘዛዙ በደንበሉ ይፈጸማል You should be our emperor Kasa not these vile warlords Allow us to build your palace so that you can claim what is yours ተዘጋጅ ጥሩ ምንም ችግር የለም ምን ፈልገው ነው ጥሩ ተዛዛት ምንም ችግር የለም እንጨት ቆርጣለሁ ተዘጋጅ ዝግጁ እርሶ እንዳሉ ፈጠን በሉ እርሶ እንዳሉ ፈጠን በሉ ይፈጸማል እርሶ እንዳሉ ምን ፈልግሩ ምንድነው ይፈጸማል እርሶ እንዳሉ ፈጠን በሉ ተዘጋጥሩ እንጨት ቆርጣለሁ ነው ምንም ችግር የለም ጥሩ ያለ ጥርጥር ጥሩ ተዛዛት ምንም ችግር የለም ይፈጸማል ፈጠን በሉ እስከ ምንድን ነው የሚፈልጉት ዝግጁ ነኝ ምንድነው ይፈጸማል
من فلقه ونو يا لتر التر طرو يسمعنا من فلك تككل ياننا رجالو يا مالك تفكرنا زغجوني اسوندا لنغوساچين ازازتين يا نيوا قالين تزازا يا لتر التر غنزب سر علو بتتنك كرلت يا وارو ابيت عليك الو من فلك تككل يا مالك تفقر الو I had a dream where a light shone through the dark clouds upon the highlands of Ethiopia. Perhaps it was a prophecy of your coming. من فلقه. Hello, تككل. يا مالك تفكر. ምን ፈልገው ነው? ያንን አደርጋለሁ። ያ ማለክት ፍቃድ ነው። ተዘጋጅ። ተዘጋጅ ነው። ፈጠን በሉ። አዎ። Come on, Sammy, dress. ሰላም አለክት ስም ጥሩ ሳኔ ነው ምን ፈልገው ነው ያንን አደርጋለሁ አብየት ተዛዝረልት ያው አለ እየሰማው ነው ተከከል ያ ማለክት ፍቃድ ነው ዝግጁ ነኝ ይፈጸማል አው እሺ ተተንከ ወደከከል ወደ ክብር ዝግጁ ነኝ ለንጉሳችን ምን ላክ ይሁን እንግዲህ ዝግጁ ነኝ ተዛዙን ከሞት ፍጻሜ ድረስ
በጣም በሉ ተኩስ ለንጉሳችን ሃሎ እየሰማሁ ነው ሃሎ እየሰማሁ ያንን አደርጋለሁ ይፈጸምኩስ ስከመት ፍጻሜ ድረስ እንደዛዛት እገነባለው ትዕዛዙ ምንድነው ፈጠን በሉ ትዕዛዝትን የጠበቅኩ ነው ምን ፈልገው እነስትልኝ ሩሳኔ ነው አው አቤት አለቄ ፍረድት ያዋሉ ተላቢዮ ደግደጋ ሀ ተዘጋጅ ምንም ችግር የለም ያለ ጥርጥር እገነባለው እነስተልኝ አብየት ተጎድቻለሁ መንቀሳቀስ አልችልም እየሰማሁ ነው ተዛ እሺ ምን ፈልገ ያ ማለክት ፍቃድ ነው ምን ላገልግል አብየት ምን ላገልግል ጥሩ እገነባለው ምንድነው የምፈልገው ፈጽመ
ትዛዙ እርሱ እንዳሉ እየሰማ ዝግጁ ነኝ ይፈጸማል እኔ እስትልኝት ያለ ተረተር ምንም ችግር የለም ዝግጁ ነኝ ትእዛዞ ምንድን ነው ዝግጁ ነኝ من فل يا لترتر منم شجر يله يا لترتر غنزب سر الله تزاز غنزب سر الله انستر يهون انغديو ጉድቻለሁ መንቀሳቀስ አልችልም ምንም አልፈልግም ንጉስ እርሱ እንዳሉ ተዛዘው ምንድነው አብየት ጥሩ ሳኔ ነው ምን ላከልክ ነው ግጁ ነኝ እነስትልኝ ይሁን እንግዲህ ምን ላከልክ ነው ጥሩ ሳኔ ነው ተዛዘው ምንድነው አብየት ይሁን እንግዲህ ዝግጁ ነኝ ምን ላከልክ ነው ጥሩ ሳኔ ነው ፈለጉት ንጉስ ወይ እነስትልኝ ይሁን እንግዲህ ምንድነው የፈለጉት ንጉሱ? ምን ላከልክ? ጥሩ ሳኔ ነው። ተዛዘው ምንድነው? ዲያ ደግደጋ ካፒታን ካጋ ፈጠን በሉ ዝግጁ እርሱ እንዳሉ ምንድን ነው የሚፈልጉት ንጉስ ሆይ
تزجاج او تزازتن يتبكنو ابيت عليك تزازو مندنو انا استلين ዝግጁ ነኝ አብየት ይሁን እንግዲህ ትዛዙ ምንድነው ሄሎ ያንን አደርጋለሁ ትዛዙ ምንድነው ምን ፈልገው ነው again abaddo min hello yes hello that the tank comelo tener ci amalo eshi min dino interso ndalo min la gergilo min fellegaw zigju nei ምንድን ነው እንዛዞ ምንድን ነው እኔ እስጥልኝ ዝግጁ ነኝ ይፈጸማል ተኩስ አዎ አቤት አለኬ እንዛዞ ምንድን ነው ምንድን ነው የፈለጉት ንጉስ ሆይ ምንድን ነው የሚፈልጉት ንጉስ ሆይ ዘዛዙ በጣም በሉ ይፈጸማል ምንድነው ዝግጁ ነኝ ንጉሶይ ምንድነው የሚፈልጉ ንጉሶይ ለንጉሳችን አብየ ጥሩ ሳኔ ነው ምንድነው የሚፈልጉ ንጉሶይ እስከ ሞት ፍጻሜ ድረስ ዝግጁ ነኝ ዛዞ ሶን ዳሉ ምንድን ነው የሚፈልጉት not my palace ሶን ዳሉ who is this nobody to take away my fortune ይፈጸማል ሶን ዳሉ ዘዛዙ ግጁን በጣም በሉ ዘዛዙ ምንድነው ታላው እየሰማው ነው ያ ማለክት ፍቃድ ነው ታላቢዮ ስለሽ ግጁን ምን ፈልግ ያንን አደርጋለሁ ዝግጁን ይፈጸማል ሄሎ ያ ማለክት ፍቃድ ነው ያንን አደርጋለሁ ስለተ ተንከ ክሬዲት ያባሉ you are a virtuous man casa our monastery is yours ይሁን ምንድነው የሚፈልገው ይፈጸማል ተኩስ አው ዘዛዙ ምንድነው ከ ክሬዲት ያባሉ ዝግጁ ነኝ ምን ላገልግሎ ዘዛዙ ምንድነው ለንጉሳችን ተከከል ተዛዘተን የተበከ ነው ምን እየሰማው ነው ዝግጁ ነኝ አብየት ጥሩ ሳኔ ነው አው እሺ ምንድነው የሚፈልጉት ታንደ
ተንኩስ ብቻ መንቀሳቀስ አልችልም እንደሱ እንዳሉ እኔ ስላማለኝ ያንን አረፈ ሁሉንም ጨርሷቸው ተጎድቻለሁ መንቀሳቀስ አልችልም ዝግጁ ነኝ ተኩስ አሁን ተሽሎኝ ተከቆ አቤታለሽ እንዴ ምን ወደ ክብር መንቀሳቀስ አልችልም Your lord is no more. Join me. Tezazu betan belu. Min la gergilo. Sala malik tism. Min tezazu mindinno. ተዛዛት ምንም ችግር የለም ተዘጋጅ ምን ፈልገው ነው ያለ ጥርጥር ሆላ ኮሬቶ ዝግጁ ነኝ ይፈጸማል ምንድነው የሚፈልገው ንጉሶ እኔ ስትልኝ ይሁን እንግዲህ ዝግጁ ነኝ ይፈጸማል ሃሎ ተከከል ዝግጁ ነኝ ምን ፈልገው ያንን አረጋ ምንድነው እሱ እንዳሉ ዝዛዙ እሱ እንዳሉ ዝዛዙ ምንድነው ምንድን ፈጠን በሉ እርሱ እንዳሉ ሃሎ እየሰማሁ ነው በተጠንቀቅ ቆመሎ ትረድት የዋሎ ሃሎ እየሰማሁ ነው አዎ እሺ ትረድትያው እሺ በተጠንቀቅ ትእዛዙ በጣም በሉ ዝግጁ ነኝ ይፈጸማል ትእዛዝትን የጠበቅኩ ነው ጤና ይስጥልኝ ይሁን እንግዲህ ምን ፈልገው ያ ማለክ ዝግጁ ነኝ ይፈጸማል እየሰማሁ አወድም ትእዛዙ ምንድን ነው ፈኩስ ዝግጁ ነኝ ለንጉሳችን ምንድን ነው የሚፈልገው ንጉሶ Oh, yeah.
سلام عليك تسم يهون انقديو تأزازة تنسي من فلالو تككل زججوني مطنبل زججوني من دنو يمفلقو نقصوي تكوس تزازو من دن يفت سمال ارسون دالو تكوس بتتنككم عبيت عليك ዝግጁ ነኝ ለንጉሳችን ምንድን ነው የምፈልገው በጣም በል እርሱን ዳር ያንን አደረጋው አብየት ጥሩ ሳኒ ነው ምንድን ነው የምፈልገው ንጉሶይ ዘዛዞ ምንድን ለንጉሳችን ምን ላገልግለው ምን ላገልግለው ይሁን እንግዲህ ለንጉሳችን will no longer terrorize these lands. All of the provinces have been united once more. A new age dawns on Ethiopia. Auspicious name, whose bearer was prophesied to steer Ethiopia into centuries of prosperity and greatness. Although unrest continued to plague the country throughout Herodotus' short reign, he was instrumental in modernizing his country. He was unable to prevent the British from looting his capital, but the reforms that he enacted made it possible for Ethiopians to resist foreign invaders a century later and remain independent during the scramble for